tassa tassa taishato tamichato tanamo tassa gofato garanto asamo kyao asamo izeo tassa tassa tanamo ሶስት ዳንዳይሞ ጎዳይ ዳንዳይሞ መቶችን ይከተፈው በጎፋ ዞን ሻቻ ጎዝዲ በዴሊ መንደር የያንዳንዱ ነዋሪ ቤት ሞት ያንኳኳበት ክስተት ኢትዮጵያውያንን ሀዘን ውስጥ ከቷል። የወገኖችን ሀዘን ለመካፈል በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ የተመራ ልዑክ በአካል ተገኝቶ ሀዘናችሁ ሀዘናችን ነው ሲል ህዝቡን አጽናንቷል። በዚህ ሀዘን ለመታደም የመጣችሁ መላው ቤተሰቦች እኔ በዚህ ቦታ ምናልባት ለመናገር ትንሽ ይከብደኛል። ዞር ብዬ ሳየው የሞተው ህዝብ ቁጥር በእድሜም በጾታም በማንኛውም መገለጫ እዚህ በፎቶአቸው ምስላቸው የተቀመጡ ወንድሞቼና እህቶቼን ሳያቸው ልባችን እጅጉን ይደማል። ይሄ ምናልባት በኔ እድሜ ዘመን እኔ እንደዚህ አይነት የከፋ የሞት አደጋ በእንደዚህ አይነት ጉዳት አልሰማሁትም አላየሁትም። በቀጣይ ከሁሉም በላይ ህዝቡን በዘላቂነት ማቋቋም ላይ ሊተኮር እንደሚገባ ርዕሰ መስተዳድሩ አሳስበዋል። ይሄን ያክል ቁጥር ያለው ህዝብ ሲጠፋ ካጠገባችን ሲለይ በጣም ያማል። አሁን ማድረግ የሚጠበቅብን የሞቱትን በአግባቡ መሸኘት፣ ህይወታቸው ጠፍቶ ህይወታቸውን አጥተን አሁንም ካናዳ ውስጥ ከጭቃ ውስጥ ያላወጣናቸውን እህቶችን ወንድሞችን እናቶችን አባቶችን ከዛ አውጥተን ስራ ተቀብሩን መፈጸም፣ ጉዳት ለደረሰባቸው ወገኖች የሚደረገውን የሰብአዊ ድጋፍ ከዛም አልፎ በዘላቂነት ማቋቋም የሚያስችል የኢኮኖሚ ድጋፍ መላው ኢትዮጵያውያን ቱን ለኢትዮጵያውያን ሌሎችም ህይወትን ማስቀጠል ህይወትን መዝራት ማህበራዊ ኢኮኖሚያዊ እንቅስቃሴው እንድቀጥል ማድረግ ይጠበቅብናል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል 6.5 ሚሊዮን ብር በካሽና በአይነት አሰባስቦ ለዞኑ አስረክቧል። ከህዝቡ ጎን በመሆን አስፈላጊው ሁሉ እንደሚደረግ ነው ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ዋጌሾ ያረጋገጡት። ዛሬ እዚህ ስንመጣ እንደው ድንገት ብንመጣም ዝም ብለን አንመጣም ብለን አጠቃላይ ክልሉ መንግስትን የዞን መዋቅሮቹን አስተባብረን በጥሬ ገንዘብ 5 ሚሊዮን ብር ለዚህ ለተጎዳው ወገን የመጀመሪያ ዙር ድጋፍ እንዲሆን፣ በአይነት ደግሞ ከ1.5 ሚሊዮን ብር የሚልቅ የተለያዩ ቁሳቁሶችን የመጀመሪያ ዙር ይዘን መተናል። ከዚህ በተጨማሪ ዞኖች በግል እንዲያደርጉ የማስተባበር ስራም እንደዚሁ ከዚህ በተጨማሪ አሁን ካረጉት ድጋፍ ባሻገርም እንዲደግፉ የማስተባበር ስራ እየተሰራ ነው ያለነው። ቀጣይ ጉዳት የደረሰባቸው ቤተሰብን ወገኖችን በዘላቂነት ለማቋቋም በሚደረገው በማንኛውም ጉዳይ ከደቡብ ኢትዮጵያ ክልል ጎን የምንሰለፍ ከጎፋ ዞን ህዝብ ጎን የምንሰለፍ ከገዜ ጎፋ ወረዳ ህዝብ ጎን የምንሰለፍ መሆናችንን በደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስትና ህዝብ ስም በዚህ ለማረጋገጥ ወዳለው ፈጣሪ ለሞቱት ነፍሳቸውን ይማር፣ ጉዳት ለደረሰባቸው ቤተሰብ ዘመድ ወገን እንደዚሁ መጽናናቱን ይስጣቸው፣ እግዚአብሔር መልካሙን ያምጣልን። በአደጋው ለተጎዱ የአካባቢው ነዋሪዎች ከሀገሪቱ የተለያዩ ክፍሎች የድጋፍ እጅ እየተዘረጋ መሆኑን እኛም በስፍራው ተገኝተን ማረጋገጥ ችለናል። ለደቡብ ሬዲዮና ቴሌቪዥን ዜና ሲሳይ ደበበ ጎፋ ዞን።